አርብ ዕለት ማታ ነው ለቀዳሚ አጥቢያ አርብ ዕለት ማታ ነው ለቀዳሚ አጥቢያ ጩኸቴ ሰማሁት ከቤቴ አቅራቢያ ምን ይሆን ምክንያቱ በማለት ፈሪቼ ትልቁን ዱላዬን ከራስጌ አንስቼ ነገሩን ላጣራ አቀት ብዬ ስወጣ አየሁኝ አንድ ሰው ወደ እኔ ሲመጣ ጊዜው ጨለማ ውድቅት ምን ትሰራለ በዚህ ሰዓት አንተ ማን ወደ እኔ የምትመጣው ብዬ ካንድም ሁለቴ ብጠይቀው መልስ ሳይሰጠኝ እወጣለና ከተከፈተው ቤቴ ገባና ከውጭ አስቀረኝ በሩን ዘጋና ነገሩ ገርሞኝ ግራ ገብቶኝ ፖሊስ ልፈልግ ጣቢያ ሄድኩኝ እንደ ተመለስ ከፖሊስ ጋር ያለች ንብረቴ አንድም ሳትገረኝ ዘርፎ ጠፋብኝ አደንዝዞኝ ከቤቴ ገብቶ ውጭ አቁሞኝ አርብለት ማታ ነው ለቀዳሚ አጥቢያ አርብለት ማታ ነው ለቀዳሚ አጥቢያ ጩኸቴ ሰማሁት ከቤቴ አቅራቢያ ምን ይሆን ምክንያቱ በማለት ፈሪቼ ትልቁን ዱላዬን ከራስጌ አንስቼ ነገሩን ላጣራ አቀስ ብዬ ስወጣ አየሁኝ አንድ ሰው ወደ እኔ ሲመጣ ጊዜው ጨለማ ውድቅት ምን ትሰራለ በዚህ ሰዓት አንተ ማነ ወደ እኔ የምትመጣው ብዬ ካንድም ሁለቴ ብጠይቀው መልስ ሳይሰጠኝ እሮጣለና ከተከፈተው ቤቴ ገባና ከውጭ አስቀረኝ በሩን ዘጋና ነገሩ ገርሞኝ ግራ ገብቶኝ ፖሊስ ልፈልግ ጣቢያ ሄድኩኝ እንደ ተመለስ ከፖሊስ ጋር ያለች ንብረቴ አንድም ሳትገረኝ ዘርፎ ጠፋብኝ አደንዝዞኝ ከቤቴ ገብቶ ውጭ አቁሞኝ አርብ ዕለት ማታ ነው ለቀዳሚ አጥቢያ አርብ ዕለት ማታ ነው ለቀዳሚ